ሀገራት በከፍተኛ የሕገወጥ የገንዘብ ዝውውር ምክንያት የተለያዩ ቀውሶች ሲያጋጥማቸውና ይህን ለመፍታት ደግሞ የተለያዩ ዘዴዎችን ሲያበጁ እናስተውላለን። ሆኖም ግን ሕገወጥ የገንዘብ ዝውውር አይነቱና አሰራሩን በመቀየር አሁንም እየተስፋፋ ይገኛል። ለመሆኑ ግን ሕገወጥ የገንዘብ ዝውውር ምን ማለት ነው? አይነቶቹና ሀገራዊ ተጽዕኖስ ምን ያህል ይሄዳል? የዛሬ ፕሮግራማችን ትኩረት ነው የሚያደርገው በዚህ ዙሪያ ነው። መልካም ቆይታ። የምትከታተሉት ሳምንታዊ ነገረ ነዋይ ፕሮግራማችን ነው። በሕገወጥ የገንዘብ ዝውውር ላይ ተሳታፊ የሚሆኑ አካላት አሰራሩና አጠቃቀሙን በመለዋወጥ በሌላ ወንጀሎችም ተሳታፊ ሲሆኑ እናስተውላለን። ለመሆኑ ግን ሕገወጥ የገንዘብ ዝውውር በሀገራችን ያለው አሰራር ምን ይመስላል? አሁን ፕሮግራማችን ይቀጥላል። አብራችሁን ቆዩ። ሕገወጥ የገንዘብ ዝውውር የራስ ያልሆነ ገንዘብ ብዬ አስባለሁ። የራስ ያልሆነ ገንዘብ ከአንድ ቦታ ወደ አንድ ቦታ በድብቅ ማስተላለፍ ወይንም መጠቀም ይመስለኛል። ለዛ ነው አስበው። ለኔ ሕገወጥ ገንዘብ ዝውውር ማለት ሕጋዊ ያልሆነ ገንዘብን አንዳንድ ሰዎች የራሳቸው የማድረግ ተግባር ይመስለኛል። ለምሳሌ በሙስና ወይ በመናም ነገር የተጠረጠረ የተያዘን ገንዘብ የራስ አስመስሎ መጠቀም ወይም ደግሞ ዶላር እንደማሸሽ አይነት ነገር እንደዛ ነገሮች መስለኛል። ላይክ ያን ሕገወጥ የገንዘብ ገንዘብ ማለት ሲባል ሰማለው። ሕገወጥ የገንዘብ ዝውውር ማለት እኔ እንደሚገባኝ ያላግባብ ወይም የራስ ያልሆነ ንብረት ማለት ነው፣ በእኔ መረዳት ማለት ነው። ሌላ ትርጉም ሊኖረው ይችላል፣ ግን ሕገወጥ የገንዘብ ዝውውር ማለት ያው ያላግባብ የሆነ የራስ ያልሆነ ገንዘብ ወይም ሕጋዊ ያልሆነ ማለት ነው። በሕጋዊ መንገድ የምጠቀመው ያንሳል በማለት በድብቅ ዶላሮችን በመመንዘር ከተለያየ ቦታ ገንዘብ በመውሰድ ለራሱ ሊያደርግ የሚጠቀምበት ይመስለኛል። ያው በሚዲያ የምታያቸው ነገሮች ናቸው በብዛት። እንደዚህ አይነት ገንዘብ ተያዘ፣ እንደዚህ አይነት ነገር ሊወጣ ሲል ድንበር ላይ ተያዘ፣ እንደዚህ አይነት ነገር ምናምን ትባላለህ። እና እንደዚህ አይነት ነገሮች ያው ሀገርን ይጎዳሉ። በተቻለን አቅም እንደዚህ አይነት ነገሮች ባይደረጉ ብትሰማ ደስ ይላል። ለምሳሌ አንድ ሰው የራሱ የሆነ ገቢ ያለው ከዛ ካለው ተመን ውጪ ኦቨር የሆነ ወይም ያላግባብ የሆነ ስንል ከሰሩት በላይ የሚመጣ ገንዘብ ማለት ነው። ከቀን ገቢያቸው ወይም ከሚያገኙት ነገር ሞር የበለጠ ኦቨር የሆነ ገንዘብ ተሰርቶ ተለፍቶበት ያልመጣ ገንዘብ ይመስለኛል ሕገወጥ ማለት። ለምሳሌ በማጭበርበር ሊሆን ይችላል፣ በዘረፋ ሊሆን ይችላል፣ በማታለል ሊሆን ይችላል። የራስ ያልሆነን ነገር በማጭበርበር የሚመጣ ገንዘብ ይመስለኛል ሕገወጥ ማለት። ባለፉት ዓመታት ውስጥ በገንዘብ ቴክኖሎጂዎች አማካኝነት የገንዘብ ልውውጦችን በማይተረገድ ትልቅ እድገት አሳይቷል። ግሎባላይዜሽን እና የቴክኖሎጂ ግኝት በጣም ብዙ ገንዘብን በአፋጣኝ ለማመቻቸት ቢረዱትም በአጭር ጊዜ ውስጥ ከጠቅላላው የሀገር ውስጥ ምርት ወይም ጂዲፒ ከ2-5%፣ ይህም ማለት በጠቅላላው ከዓለም አምስተኛ የኢኮኖሚ ደረጃ ጋር እኩል የሆነ የሕገወጥ ገንዘብ ዝውውር መስፋፋት ደግሞ ከፍተኛ ማነቆ ሆኖ ይገኛል። እንግዲህ ሕገወጥ የገንዘብ ዝውውር በሚባልበት ጊዜ በተለይ በዓለማችን አሁን በጣም የተንሰራፋ የመጣው ከሀገር የሚወጣ ገንዘብና ወደ ሀገር የሚገባ ገንዘብ ነው እና በአብዛኛው እነዚህ የሚያያዙት ይሄ አደገኛ የሆነ እጽ የሚነግዱ ሰዎች፣ መሳሪያ የሚነግዱ ሰዎች እና ከዚያም በላይ ደግሞ በሕገወጥ መንገድ የተገኘ ገንዘብን በሕግ የተገኘ ለማስመሰል የሚደረግ ጥረት ነው። በመሰረቱ ሕገወጥ የገንዘብ ዝውውር ሊባል የሚችለው አሁን ኢትዮጵያ ውስጥ የኢትዮጵያ ብርን በተመለከተ ገንዘብ ይዘ ማንቀሳቀስ የተከለከለ አይደለም። እንግዲህ ከዚህ ብር በላይ ይዘ ማንቀሳቀስ አትችልም። ከዚህ በታች ነው ሕጋዊ፣ ከዚህ በላይ ሕገወጥ ነው የሚባል የለውም የኢትዮጵያ መገበያያ ገንዘብን በተመለከተ። ከዛ ውጪ ግን የውጭ ከረንሲን ሀርድ ከረንሲን ወይ ደግሞ የውጭ ሀገራት ገንዘብን በተመለከተ መገበያየት በሕግ ከተፈቀደላቸው አካላት በስተቀር መገበያየት የለም፣ አይቻልም፣ ሕጉ ስለማይፈቅድ ማለት ነው። እና ምናልባት እንግዲህ ፍቃድ ከተሰጣቸው አካላት ውጭ ያሉ አካላት በዚህ ስራ ላይ ከተሰማሩ እሱ ነው ሕገወጥ ሊባል የሚችለው እንጂ የኢትዮጵያ ገንዘብን በተመለከተ በሕገወጥ የሚወሰድ የለም ማለት ነው። እውነት ለመናገር ማኒ ላውንድሪንግ በጣም ኢዝ ዘ ኦልደስት ዩ ኖ ኢሊጋል አክቲቪቲ ዓለም ላይ ማለት ነው። በእርግጥ እኛ ሀገር አዲስ ነው፣
ነው ዛል ተለመደም ብዬ ነው ማስበው። አንደኛ በአንታክስ የሆነ ካሽ ትራንዛክሽን መንግስትና ባንክ ማያቀው ገንዘብ ነው እንግዲህ በጉቦ ደረጃ ወይ ደሞ ኢሊጋል አክቲቪቲ ኢሊጋል ሴልስ ነው ማኒ ላውንደሪንግ። እንግዲህ ይሄ ፍቃድ የሚሰጣቸው ብሔራዊ ባንክ ነው። ለምሳሌ እንደ ጉዞ አስጎብኚዎች ሆቴሎች እነዚህም እንግዲህ ከባንክ ጋር እነዚህን ገንዘቦች ካላቸው ዓለም አቀፍ ግንኙነት አንጻር ቱሪስቶች ወደዚህ ሀገር ይመጣሉ። ቱሪስቶች ደግሞ የሚመጡት የውጭ ሀገራት ምንዛሪ ነውና እነዚህን ገንዘቦችንም ሲያገኙ እነዚህም ወደ ባንክ ይወስዳሉ የሚል ታሳቢ ተደርጎ ፍቃድ የተሰጣቸው ናቸው። ሕገወጥ የገንዘብ ዝውውር ባደጉት ሀገራትም ጭምር አሳሳቢ ደረጃ ላይ የሚገኝ ተግባር ነው። የገፈቱ ቀማሽ የሆኑት የአውሮፓ ሀገራትና የአውሮፓ ህብረት ሕገወጥ የገንዘብ ልውውጥን በመግታት የተደራጁ ወንጀሎችንና ጥቃቶችን ለመከላከል ለሽብር ድርጊት የሚውሉ የገንዘብ ምንጮችን ለማገድ ከፍተኛ እንቅስቃሴ ላይ ይገኛሉ። በአውሮፓ እስከ 40% የሚደርስ ሽብርተኝነት የሚደገፈው በሕገወጥ የገንዘብ ዝውውር፣ በአደንዛዥ እጽ ዝውውር፣ በዝርፊያና መሰል ወንጀሎች ነው። ተቀማጭነቱን በአሜሪካ ያደረገው ግሎባል ፋይናንሻል ኢንተግሪቲ የተሰኘው ድርጅት መሰረታቸውን ባደጉት ሀገራት ያደረጉ ኩባንያዎች ሽያጮቻቸውን፣ ታክሶቻቸውን፣ ትርፍና ኪሳራቸውን ግልጽ ማድረግ የሚያስችሉበት ህግ ያስፈልጋል ሲል ይገልጻል። ታዳጊ ሀገሮች በእነዚህ ኩባንያዎች ባያንስ በአመት 1 ትሪሊዮን ዶላር እንደሚያጡ በመግለጽ በሕገወጥ የገንዘብ ዝውውር ከፍተኛ ተጎጂ የሆኑት የአፍሪካ ሀገራት ሕገወጥ የሰዎች ዝውውር፣ የነዳጅ ዝርፊያ፣ የአደንዛዥ እጽ ንግድና ኮንትሮባንድን በመሳሰሉ ተግባራት በሚፈጸሙ ሕገወጥ የገንዘብ ዝውውሮች በየአመቱ በድምሩ ከ50 እስከ 100 ቢሊዮን ዶላር እንደሚያጡ መረጃዎች ይጠቁማሉ። ይህ ጦርነት ባለባቸው አፍሪካ ሀገሮች እንደ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ እንደ ሴንትራል አፍሪካ ሪፐብሊክ ስንመለከተው ሶማሊያም ራሱ በሕገወጥ የገንዘብ ዝውውር የሚኖሩ ሀገሮች ናቸው። እነዚህ የሚዋጉትም ሰዎች በተለይ ከመንግስት አጠገብ ያልሆኑት መሳሪያ የሚገዙት በዛው በተገኘ ገንዘብ ነው። ይሄ አደገኛ እጽ ደግሞ በተጨማሪ ሲጨመርበት ገንዘቡን እነሱ ሊያገኙበት የሚችሉ መንገድ ነው። አፍጋኒስታን ራሱ አሁን ኦፒየም በመሸጥ ነው በአብዛኛው ታሊባን የሚተዳደረው። ተቀማጭነቱ በፓሪስ የሆነው ዓለም አቀፉ የኢኮኖሚና የልማት ትብብር ተቋም ሪፖርት እንደሚለው በምዕራብ አፍሪካ ሀገራት ከሚከናወነው ሕገወጥ የገንዘብ ዝውውር 80% ከተፈጥሮ ሀብት በተለይም ከነዳጅ ዝርፊያ ጋር ተያይዞ ነው። በአፍሪካ ሀገራት በሕገወጥ መንገድ የሚዘዋወረው የገንዘብ መጠን ከፍተኛ መሆኑ የሀገራቱ ልማት እንዳይፋጠን ከፍተኛ እንቅፋት መፍጠሩን ይገልጻል። እንግዲህ አፍሪካ ውስጥ በአብዛኛው ለምሳሌ ደቡብ አፍሪካን ስንወስድ በአመት ከ10 ቢሊዮን ዶላር በላይ ነው የምታጣው። ናይጄሪያም እንደዚሁ በበርከት ያለ ገንዘብ ነው የምታጣው። በአብዛኛው እነዚህ ትልቅ ኢኮኖሚዎችም ራሳቸው እንደዚህ አይነቱ ወንጀል የተጋለጡ ናቸው። በአንዳንድ ሀገሮች ስንመለከተው ይህንን ለመቆጣጠር የሞከሩት አንዱ እርግጥ መጀመሪያ ዩናይትድ ስቴትስ ነው የንግ ያወጣው፣ ከዛ በኋላ አውሮፓ ህብረትም ተከተሉ። አሁን ባለንበት ሁኔታ የዓለም ህግ ሆኗል። ይሄ አንቲ ማኒ ላውንደሪንግ የሚባል የድርጅቶች የተቋቋሙ ኢትዮጵያ ውስጥም ተቋቁሟል። አንዱ በዛ መንገድ ነው ሊገኝ የሚችለው። በሁለተኛ የፋይናንሽል ኢንቴሊጀንስ የመቀያየር ሁኔታ ዓለም ውስጥ አሁን በሰፊው እየተካሄደ ነው ያለው። ግን እነዚህ ነገሮች ሁልጊዜ በድብቅ የሚደረጉ ነገሮች ስለሆኑ እነዚህ የፋይናንሽል ኢንቴሊጀንስ የሚባሉ መስሪያ ቤቶችም ሊያገኟቸው አይችሉም። አሁን ራሱ ኢንተርፖል እና እነዚህ የሴኩሪቲ ድርጅቶች በዓለም ደረጃ ያሉ ይህን ለማድረግ እየሞከሩ ነው ያሉት። ግን ይህንን በጭራሽ ማስቆም አስቸጋሪ ነው የሚሆነው። አንደኛ የአገሮች ድንበር ይሄ ፖረስ ቦርደርስ የሚባል ወይም ደግሞ ሰው እንደፈለገን የሚወጣበትና የሚገባበት መኪና እንደፈለገ የሚሽከረከርበት ነው። ግሎባል ፋይናንሻል ኢንተግሪቲ ከሶስት ዓመት በፊት ባወጣው መረጃ በኢትዮጵያ በስምንት ዓመታት ውስጥ ወደ 11 ቢሊዮን የሚጠጋ ዶላር በሕገወጥ መንገድ ከሀገር ወጥቷል። በጣም ብዙ ነገሮችን ይፈጥራል እንደዚህ አይነት ነገሮች።
ማለት ገንዘብ ካንድ ሀገር ወደ አንድ ሀገር ስታሸሽ ማለት ወደ ሌላ ቦታ ስትወሰድ ማለት እዚ ያለው ኢኮኖሚ በጣም ይቃወሳል። ብዙ ነገሮች ሲጎዱ ታያለ። አሁን የምታያቸው ነገሮች ብዙ ነገሮች ተወደዱ ሲባል ብዙ ነገሮች የሳንቲም ጥራቱ የሚመጣው ከእንደዚህ አይነት ነገሮች ይመስለኛል። ትልቅ ተጽዕኖ ነው የሚያጣ ሰውም አገሩን አምኖ ለአገሩም ትክክለኛ ወጪ እንዳወጣ አሁን በግብርም እኛ ስንጠየቅ ትክክለኛ ቦታ አይውልም በማለት በትክክለኛ አይምሮ አንከፍልም ደስተኛ አንሆንም በዛ አምሮም ትልቅ ተጽዕኖ ያመጣል። ሁለተኛ ነገር ደግሞ አገርም ይጎዳል። አገርም በጣም ትጎዳለች። አሁን ከሰማ ነው በሚዲያ ከተነገረን ነገር ስናስበው አገራችን ትልቅ ዝቅጠት ውስጥ እንደገባች ሁላችንም ልባችን አዝኗል። ደሞም ገብታለች። ኢትዮጵያ በሁለቱም በኩል የሚገባም ገንዘብ አለ የሚወጣም ገንዘብ አለ። አሁን ለምሳሌ በዚህ ከሶማሌ ክልል በሶማሊላንድና በጅቡቲ አርጎ የሚወጣ ከብት አለ። በርከት ያለ መጠን ያለው ከብት ነው የሚወጣው። እንዴንን ገምግሞ ምን ያህል እንደሆነ በገንዘብ ለመተመን ያዳግታል። ግን የግሎባል ፋይናንሻል ኢንተግሪቲ እና IMF ባወጡት ወረቀት በ2015 የዛሬ 2 ዓመት ማለት ነው ኢትዮጵያ ወደ 1 ቢሊዮን ዶላር ሉዝ አድርጋለች በዚህ መንገድ። እና በአጠቃላይ እነሱ የሚገመግሙት ይሄ ገንዘብ በሚወጣበት ጊዜ አገር ውስጥ የማይመለስ በሁለተኛ ደረጃ ደግሞ አገር ውስጥም ተመልሶ ሊገባ የሚችል ገንዘብ ቢሆን ህጋዊ በሆነ መንገድ ስራ ላይ የማይውል ነው። እነዚህ ነገሮች እንግዲህ አንደኛ መንግስት የሚሰበስበው ታክስ አያገኝም ከነዚህ፣ በሁለተኛ ደረጃ አገሪቱ ልታገኘው የሚገባትን ጥቅም አታገኝም፣ በሶስተኛ ደረጃ ደግሞ ይሄ ገንዘብ ውጭ ሄዶ ለሰዎች ውጭ ነው የሚቀመጠው እና በተለይ እዚህ ያሉ ባለሀብቶች ገንዘብ ውጭ አውጥተው ቤት ለመግዛት ሌላ ንብረት ለማፍራት የሚፈልጉበት መንገድ ካለ ይሄ የህገወጥ ገንዘብ ዝውውር ነው ማለት ነው። በዚህ አመት ብቻ በርካታ የውጭ ሀገር ገንዘቦችና የኢትዮጵያ ብር በአፋርና ሶማሌ ክልሎች እንዲሁም በኢትዮጵያ አየር መንገድ በኩል በህገወጥ መንገድ ከሀገር ሊወጡ ሲሉ መያዛቸው ይታወቃል። እንደ ብሔራዊ ባንክ መረጃ በሀገር ውስጥ የውጭ ሀገር ገንዘብን ይዞ መንቀሳቀስ የሚቻልበት አሰራር አለ። ማንኛውም ሰው ከኢትዮጵያ ሲወጣ ከአንድ ሺህ ብር በላይ የኢትዮጵያ ብርን ይዞ ከሀገር መውጣት አይቻልም። ከዚህ በተጨማሪ ደግሞ የኢትዮጵያ ዜጋም ይሁን የሌላ ሀገር ዜጋ የሆነ ከውጭ ሲገባም የውጭ ምንዛሪዎችን ከ3000 ብር በላይ ይዞ የሚገባ ሰው ማሳወቅ አለበት፣ ዲክሌር ማድረግ አለበት። ይህንን ዲክሌር ሳያደርግ የሚገባ ካለ የሚወረስ ይሆናል ማለት ነው። ይሄ ህጉ ስለማይፈቅድ ከ3000 አሁን ለምሳሌ በዶላር ስንወስድ ከ3000 ዶላር እና ደግሞ በሌሎች ብሮችም ቢሆን የውጭ ምንዛሪዎችም ቢሆን ከዛ ጋር አቻ የሆነ እና ከዛ በላይ የሆነውን ይዞ የሚገባ ማሳወቅ አለበት። ይሄንን ሳያሳውቅ የገባ ካለ ያው ተጠያቂ ይሆናል ማለት ነው በህግ። ጥቃግና በጣም በቃ ፒቲ ነው የምለው። እንደውም ተሻለ አሁን ኤርፖርት ተጣ ፈትሸ ፊዚካሊ ብላ እንጃ የተወሰነ ፓርት ላይ እንደው አይከተልም። ማኒ ላንድሪንግ ላይ በጣም በጣም አድቫንስ የሆነ ሲስተም እና አሁን ላሶ ፈትሸ አይሆንም። So the only way limit መታረገው ከኋላ ያሉት ነገሮችን ነው። እንዴት ነው ነገሮችን እናቆሙ? ለምን እንደሆነ እስ ኮንትሮባንድ ውስጥ ምን ገባው? ለምን እንደሆነ ሙስና ውስጥ የገባ ነው ሚለውን ነገር እሱን ፋይልስ ካላረክ በስተቀር የውጭ ሀገር ዜጋ ምን $3000 ማስ ኮምፔር ቱ $3000 እንደ ማኒ ላንድሪንግ አላየውም። አሁን በቅርቡ ያው መሳሪያ በህገወጥ መንገድ ሀገሪቱ ውስጥ ይገባል የሚል ነገር ብዙ ነገር በሚዲያ እንሰማለን እና በአብዛኛው ሀገራችን ውስጥ ያለው ሁኔታ ግን ገንዘቡን ከኢትዮጵያ ለማውጣት የሚደረግ ጥረት ነው። ሰዎች ብዙ ነገር ማድረግ ይፈልጋሉ፣ ውጭ ገንዘብ ማስቀመጥ ይፈልጋሉ። ለህክምና ሲሄዱ ባንኮቹ ገንዘብ አይሰጧቸውም። ለስራ ውይይት ሲሄዱ ባንኮቹ አይሰጧቸውም። ልጆች ለትምህርት ቤት ሲሄዱ ባንኮቹ ገንዘብ አያቀርቡም። ስለዚህ ለዚህ ጉዳዮች ተብሎ ሰዎች ሚስ ኢንቮይሲንግ የሚባለው ኢንቮይሱን በከፍ በማድረግ ወይ ደግሞ በኤክስፖርት ከሆነ ዝቅ በማድረግ ገንዘቡ እዛ እንዲቀመጥላቸው ያደርጋሉ። ስለዚህ እስከ 1 ቢሊዮን ዶላር ድረስ የምናጣበት ከሆነ በአመት ከፍተኛ አደገኛ ነገር ነው ማለት ነው። ምክንያቱም ሀገሪቱ በኤክስፖርት ከምታገኘው ገንዘብ እኩል ሊሆን ትንሽ ነው የሚቀረው። ራሱን የሞተ በማስመሰል ፈረንሳይ ውስጥ ቅንጡ ህይወት ሲመራ የነበረ ዩክሬናዊ በዓለም አቀፍ ማጭበርበርና በህገወጥ የገንዘብ ዝውውር ተከሶ
በቁጥጥር ስር ውሏል። እንግዲህ በዚህ አይነት ዝውውር ውስጥ ተሳታፊ የሚሆኑ አካላት የዝውውሩን ይዘት በመለዋወጥ በሌሎች ተጓዳኝ ወንጀሎች ሁሉ ሳይቀር ተሳታፊ ይሆናሉ ማለት ነው። የሕገወጥ ገንዘብ መገለጫ ከሆኑት ውስጥ ሌላኛው ሕጋዊ ያልሆነ ገንዘብን ሕጋዊ ያስመስሉ ማቅረብ ነው። ስለሱ ብዙም ማቃቸው ነገሮች አሉ፣ ግን ሕጉ ዛ ላይ ጠንከር ማለት አለበት የሚል ሐሳብ አለኝ። ያ በሕግ ደረጃ በደንብ አንቀጹን ምንም ባላቀም የሰው ገንዘብ የሰው ስለሆነ ያስቀጣል ብዬ አስባለሁ። በጣም ያስቀጣል። የራስ ያልሆነ ነገር የሰው ነው፣ የባለቤት ስላለው ባለቤቱ ደግሞ ካወቀ ያው ቅጣቱ ከፍ ያለ ነው ብዬ አስባለሁ። ያስቀጣል ነው። ማንኛውም የራስ ያልሆነ ነገር በመንፈሳዊም በእምነት ደረጃም ብንሄድ ሌባ የሰረቀውን 7 ጥፍ ይመልስ ይላል። ስለዚህ የራስ ያልሆነ ነገር ዋጋ እንደሚያስከፍል አቃለሁ። ማለት የራስ ያልሆነ ገንዘብ ጥፋት ነው። ጥፋት ነው ያው በእግዚአብሔርም ዘንድ ከርስ ነው ይላል። በቃ የሰው ገንዘብ ከርስ ነው። በቃ ለጊዜው ነው የሚጠቅም፣ ለጊዜው ባለጸጋ ሊያደርግ ይችላል፣ ግን መልሶ ያ ገንዘብ ዋጋ ያስከፍላል። ሁሉ ያንን ነገር ባየ ቁጥር ኬት እንደመጣ ታቀዋለ ያወራል። የአእምሮም ሰላም የለውም ለተጠቃሚው። ጥሩ ነገር አይደለም ብዬ አስባለሁ። ጥሩም አይደለም። በሕገወጥ መንገድ የተገኘ ገንዘብ ወይንም በወንጀል ድርጊት የተገኘ ገንዘብን ሕጋዊ ያስመስሎ ማቅረብን የተመለከተ አዋጅ 780/2005 ወጥቷል። ይሄ ማለት የራስ ያልሆነ በወንጀል በሕግ የተከለከለ ማለት ነው። ወንጀል ላይ ተሰማርተ እነዚህን ገንዘቦች አግኝተ እሱን ደግሞ ወደ ራስ ለምሳሌ ወደ ራስ ባንክ አካውንት በማስገባት ወይም ደግሞ ቤት በመግዛት ወይ ሌላ ንብረት በመግዛት ወይ ደግሞ ወደ ሌላ ሰው በማስተላለፍ ለመደበቅ ለማሸሽ ወይንም ደግሞ ህጋዊ ለማስመሰል መሞከር ነው ወንጀሉ። ምክንያቱም ምንጩ ወንጀል ስለሆነ ለምሳሌ ምንጮቹ ምንድናቸው ብለን ብንወስድ ግብር ተገቢውን ግብር መክፈል ሲኖርብህ ተገቢውን ግብር ባለመክፈል ግብር በመሰወር ሊሆን ይችላል። ለምሳሌ ኮንትሮባንድ ክልክሎ ኮንትሮባንድ ነግደ ከኮንትሮባንድ ያገኘውን እንደ ራስ ያስመስለ ህጋዊ ያስመስለ ለመጠቀም መሞከር ይሄ ወንጀል ነው። በኢትዮጵያ ህግ በጣም የሚያስቀጣ ነው። በአዋጅ 780 ማለት ነው። እና ይህንን ሙስና ለምሳሌ ሙስና ተፈጽሞ ይህን በህጋዊ መንገድ እንዳገኙ ንብረት በሙስና ቢያገኙም ገንዘብም ቢሆን ንብረትም ቢሆን ይህንን ህጋዊ አስመስሎ ማቅረብ በህግ ያስጠይቃል ማለት ነው። ይሄ ምን ማለት ነው? በራሱ ሙስና መፈጸም ለምሳሌ ወንጀል ነው። ታክስ መደበቅ በራሱ ወንጀል ነው። ከዚህ በተጨማሪ ሁለተኛው ተደራቢ የሚያስቀጠው ይሄ ወንጀል መኒ ላውንደሪንግ ወይም በህገወጥ በወንጀል ድርጊት የተገኘ ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብ እና ወንጀሉ በእርግጥ አዋጁ 780 የሚባለው ከሽብርተኝነትን በገንዘብ ከመርዳትም ጋር የተያያዘ ነው እና እነዚህን ማድረግ ራሱን የቻለ ቅጣት አለው። ግብር ደብቀሃል፣ ሙስና ፈጽመሃል። ከዚህ በተጨማሪ ግን በመኒ ላውንደሪንግ በተደራቢ የሚያስቀጣ ነው። ቢያንስ እስከ 15 ዓመት ያስቀጣል። ራሱ መኒ ላውንደሪንግ በህገወጥ መንገድ ገንዘቡን የራስ ያስመስለ በማቅረብ ማለት ነው። ከዛ በተጨማሪም ይሄ ወንጀሉ ደግሞ ከዚህ የከፋ ከሆነ እና ከ15 ዓመት በሌሎች ወንጀሎች የሚያስቀጣ ከሆነ የመኒ ላውንደሪንጉም እስከ 25 ዓመት ድረስ በወንጀል ያስቀጣል ማለት ነው። እና ህጉ በጣም ጥብቅ ነው ይህንን በተመለከተ ማለት ነው። በአብዛኛው ጊዜ አሁን ካሽ ገንዘብ ይዞ ባንክ መሄድ አስቸጋሪ ነገር ሆኗል፣ በተለይ በምዕራቡ ዓለም እና ይህንን ገንዘብ ግን ለማጠብ እንግዲህ መኒ ላውንደሪንግ የሚባለው እሱ ነው እና ህጋዊ ለማድረግ ብዙ መንገዶች ይጠቀማሉ። አንዱ አንድ ባንክ ውስጥ ተነጋግረው የባንክ ኃላፊዎቹን ኮሚሽን ሰጥተው ባንኪንግ ሲስተም ውስጥ ይከቱላቸዋል። በሌላ በኩል ሌላ ሀገር ሄደው እቃ እየገዙ ወደ ሌላ ሀገር ወስዶ መሸጥ ነው። እንግዲህ የገንዘቡ በባንኪንግ ሲስተም አይሄድም ማለት ነው። ሌላው እንደዚህ የመሳሪያ ንግድ ላይና የአደገኛ እጽ ንግድ ላይ የሚያውሉት ነው። ይሄም የሆነው እንዲህ አይነት ስራ የሚሰሩ ሰዎች ብዙ ጊዜ ከህጋዊ የገንዘብ ሲስተም ውጭ የሚኖሩ ናቸው። ስለዚህ እነሱ ይያዛሉ በየጊዜው በዚህ በመኒ ላውንደሪንግ ጉዳይ ላይ። ግን አለማችን አሁን በየሰኮንዱ በትሪሊየን ዶላር የሚቆጠር ነገር ነው በኢንተርኔት የሚተላለፈው እና ይህንን ተከታትሎ መያዝ አስቸጋሪ ነው። ግን አንድ ጉዳይ
በሚገኝበት ጊዜ ሱን ለማጣራት ሲሄዱ ያገኙታል። አንደኛ የ ይህንን ወንጀል ህገወጥ ገንዘብን ራስ ያስመስሎ የማቅረብን በተመለከተ ይህንን ወንጀል የፈጸመ ራሱ እንግዲህ ወንጀል ነው ተብሎ የተለያዩ በመጀመሪያ ተደንግጓል። ማኒ ላውንደሪንግ ወይንም በህገወጥ ድርጊት ወይም በወንጀል ድርጊት የተገኘ ገንዘብን ራስን አስመስሎ ማቅረብን የተመለከተ ራሱን የቻለ ህግ ስላለ ተደራቢ ቅጣት ነው የሚቀጣው። ያ ቅጣት ምን ማለት ነው? አንደኛ ይሄን ወንጀል የፈጸመና ያንን ገንዘብ ወይ ንብረት ያፈራው ንብረት እስከ መወረስ ከእስርና የገንዘብ ቅጣት በተጨማሪ ያፈራው ሀብት እስከ መወረስ ያደርሳል ማለት ነው ወንጀሉ። በሙስና በወንጀልና መሰል ተግባራት የተገኘ ገንዘብን ወደ ባንክ በማስገባት በህጋዊ መልኩ የተገኘ ገንዘብ ለማድረግ ይሞክራል። ኢትዮጵያ ውስጥ ደግሞ እዚህ የሙስና ታሪክ የቅርብ ጊዜ ታሪክ ነው። ሪሊ በአጼ ኃይለ ሥላሴ ዘመን ነበርንኛም ያኔ ነው የተመረቁት ከዩኒቨርሲቲ የመጨረሻው በ1965 ዓመተ ምህረት በደርግም ዘመን ነበር እንደዚህ የተንሰራፋ የሙስና ሁኔታ እኔ በህይወቴ አይቻላቅም። አሁን በቢሊዮን የሚቆጠር ገንዘብ ነው የሚዘረፈው። አሁን እከሌ ዱባይ ቤት አለው፣ እከሌ አሜሪካ ቤት አለው፣ እከሌ እንግሊዝ ሀገር ቤት አለው ሲባል ንብረት አለው፣ ፋብሪካ አለው ሲባል ነው የምንሰማው ውጭ ሀገር። ከዚህ የሄደ ገንዘብ ነው ደርግ አሟጦት የሄደ ህብረተሰብ ምንም ገንዘብ ያልነበረው ዛሬ ሀብታም ነጋዴ ሆኗል ብትለኝ ከየት የመጣ ገንዘብ ነው ብለህ መጠየቅ ትችላለህ። ስለዚህ ለዘመናት የተጠራቀመ ነገር አይደለም እና ይህንን ነጋዴው ስራ እንዲሰራ መቀጠል ይኖርበታል። እንደዚሁ ነጋዴውም በየምክንያቱ እየጠየቁ እያሰሩ ማንገላታት ምንም ጥቅም ያለው ነገር አይደለም። ከታክስ ጋር ነው ታክስ ስለ ኤርካ ስለ ታክስ ኮሌክሽን ብዙ አይነት እንትኖች እያሰባሰበ ነው። ኮንትሮባንድ ደግሞ ትልቁ አንታክስ የሆነ ኢንካም ነው። ወር ደግሞ እንዳልከው ሙስና ሙስና በአንድ ምሽት የምትለውጠው ነገር አይደለም። ድህነት ካለ ድረስ ሙስና አለ። ሲስተም ካበለም አይነት ነው ትራንስፓረንት የሆነ ሲስተም ካልተዘረጋ፣ ዲጂታይዝድ የሆነ ሲስተም ካልተዘረጋ እንደዚህ አይነት ህገወጥ ሙስናን የሚዳርጉ አድሚኒስትሬሽን ወይ ደግሞ እንትን ቢዝነስስ ይሄ አይቀርም ማለት ነው። ኤግዛምፕል ስ አሁን ለምሳሌ ካሽ ትራንዛክሽን በቀነሰ ቁጥር በሌላ ዓለም ላይ ማለት ነው ከሙስና ነገሮች ራቁ። ምክንያቱም ኤቭሪቲንግ ኢዝ ዲጂታይዝ ማን የሚባለው እንደውም ታክሴሽን ላይም አሪፍ ሆነ። ምክንያቱም ሁሉ ነገር ዳታቤዝ ላይ ሬኮርድድ ስለሆነ ያንን ትራክ ለማድረግ ይመቻል። ገብቷል። ግን ሁሉ ጊዜ ካሽ ትራንዛክሽን ያለበት ቦታ ወይ ኢሊጋል ማኒ ላንድሪንግ ይኖራል ወይ ደግሞ ሙስና ይኖራል። ሰው ካሽ ትራንዛክሽኑን ሊሚት በማድረግ ብዙ ጥረት መደረግ አለበት። ህገወጥ የገንዘብ ዝውውር ኮንትሮባንድን በማስፋፋት ግብር እንዳይከፈል በማድረግ እንዲሁም የተደራጀ ወንጀል እንዲስፋፋ በማድረግ በሀገር ላይ የነው የማይባል ኢኮኖሚያዊና ማህበራዊ ችግሮችን ያስከትላል። ከዚህ ባሻገርም ለሽብር ወንጀል መስፋፋት ከፍተኛ ድርሻ ይወስዳል ይላሉ የዘርፉ ባለሙያዎች። እሱ በኢኮኖሚያችን ላይ ከፍተኛ ጫና የሚያመጣ ነገር ነው። ይህንን በምልበት ጊዜ አገሪቱ በውል ማግኘት የሚገባትን ገንዘብ አታገኝም ማለት ነው። ለምሳሌ እኛ ከንግድ ዘርፉ ወደ ሀገር የምናስገባው ይሄ ኢምፖርት የምናደርገው ከ10 ቢሊዮን ዶላር በላይ ነው። እንግዲህ በተጭበረበረ መንገድ ብዙ ገንዘብ የሀገሪቱ ገንዘብ አላግባብ ይወጣል ማለት ነው። ይህ ከወጣ ደግሞ ሀገሪቱ ለምትሰራው መሰረተ ልማት በጣም አስቸጋሪ ነው። ደግሞ የሚወጣው በፎሬን ካረንሲ ነው። አሁን እንዳውም እንደ ጅቡቲ አይነት ሀገር በሚካሄድበት ገበያ ላይ የኢትዮጵያ ብርም ይሸጣል። እና እነዚህ ነገሮች ብዙ ጊዜ ችግር የሚያመጡት ምንድን ነው? እነዚህ ኤልሲ የሚከፍቱት ባንኮች የቁጥጥር ስርዓት ሲኖራቸው የእቃዎች ዋጋ እና የአገልግሎቶች ዋጋ በተባበሩት መንግስታትና በአይኤምኤፍ አሁን በአብዛኛው ተዘርዝረው ዋጋቸው ተቀምጧል። ግን እነሱ የተለየ ነገር ተጨማሪ ይደረግበታል በሚል ዋጋቸውን እያናሩ ነው እንግዲህ ገንዘቡን እንዲወጣ የሚያደርጓቸው። ስለዚህ ይህንን ከኢምፖርት ጋር የምናጣው ጉዳይ ነው።
በሁለተኛ ደግሞ ኤክስፖርት የምናረጋቸው ነገሮች ከዓለም ዋጋ በታች ኤክስፖርት የሚደረጉበት መንገድ ሊኖር ይችላል። በአብዛኛው ይሄንን ብሔራዊ ባንክም ቁጥጥር ያደርጋል። ግን በተለይ እነዚህ በቦርደር የሚወጡ በአንድ ወቅት ኤርትራ ቡና ላኪ ሆና ነበር፣ አንዴ ቡና ዛፍ የሌላት ሱዳንም እንደዚህ ቡና ዛፍ የሌላት ቡና ላኪ ነበረች። ስለዚህ በህገወጥ መንገድ ነው የሚወጣው ማለት ነው። ወርቅም እንደዚሁ በሱዳን በኩል እንደሚወጣ በኬንያ በኩል ይወጣል። እነዚህ የከበሩ ድንጋዮች እንደ ኦፓል አይነቱ ኬንያ እንደዚሁ ዝም ብሎ የህንድ ዜግነት ያላቸው ሰዎች መጥቶ ሲወስዷቸው የነበረ ነው እና በብዙ መንገዶች የሀገሪቱን ኢኮኖሚ ይጎዳል። እና ይህንን የሀገሪቱን ኢኮኖሚ ሊጎዳ የሚችል ነገር ማስቀረት መቻሉ ለአፍሪካ ትልቅ የኢኮኖሚ ጥቅም ይኖረዋል ነው የሚባለው። እና ዘንድሮ IMF ግሎባል ፋይናንሻል ኢንተግሪቲ የሚያወጡት ሪፖርት ላይ ሁለቱም ይህንን ማስቆም የሚቻልበትን መንገድ ዘርዝረዋል። አንደኛ አዌርነስ፣ ህብረተሰቡን አዌርነስ፣ ሚዲያ ምን አይነት ጉዳት እንደሚያመጣ አንታክስብል የሆነ ኢንካም ህብረተሰቡ እንዴት ነው የሚጎዳው የሚለው ገባ። አሁን ብዙ ነገር ያየሁት አሁን በኢሮፓኖች ላይ ከሌላ ዓለም ላይ ተለይቶ የማያውቀው በጣም አዌርነስ እና ኤዱኬሽን ስላላቸው ያ ግለሰብ ወደዛም ነገር እንትን አይልም አይሄድም። ምክንያቱም ኤቲክ የሚባል ነገር አለ። በቃ ግን ያው እነሱም ደግሞ ስለደላቸው ነው ገባ። ሶሻል ዌልፌሩ የተመቻቸ ስለሆነ የሰው ልጅ እንዲህ ነገሮችን በኤዱኬሽን ታጠፋዋለ። ዜጎች ለስራ በሚወጡበት ጊዜ፣ ለህክምና በሚወጡበት ጊዜ፣ ለረፍት በሚወጡበት ጊዜ፣ ለትምህርት በሚወጡበት ጊዜ የራሳቸውን ገንዘብ በውጭ ምንዛሪ ቀይረው መሄድ መቻል አለባቸው። አሁን ሀገሪቱ አትችልም እየተባለ ነው ወደ ጥቁር ገበያ እየገባን ያለ ነው፣ ወደ ይሄ ኢሊሲት ፋይናንሻል ፍሎስ የምንገባው ያለ ነው። ሰዎች ህጋዊ መንገድ ሲያቅታቸው ይህ ህጋዊ የሆነ መንገድ ውስጥ ነው የሚገቡት። ስለዚህ በዚህ አኳያ ሀገሪቱ ካፒታል የምታገኝበትና የኢኮኖሚ ማህበረሰብ መፍጠር የምንችልበት መንገድ ነው መፈጠር ያለበት። እና በህጋዊ መንገድ ገንዘባቸውን ይዘው መውጣት የሚችሉ ሰዎች እስካሉ ድረስ፣ ንብረት መግዛት የሚችሉ ሰዎች እስካሉ ድረስ ምንም ወደዚህ ህጋዊ ያልሆነ ነገር ለመሄድ ያስቸግራቸዋል። ምክንያቱም ይሄ ህጋዊ ያልሆነ ነገር የተገኘ ቀን ችግር ውስጥ ነው የሚገቡት ሁለቱም፣ እዛም ገንዘብ የሚያስቀምጠው ከዚህም ገንዘብ የሚልከው። የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬ ዝግጅታችን ስለ ህገወጥ የገንዘብ ዝውውር በስፋት ተመለከትን። በሚቀጥለው ሳምንት ደግሞ ሌላ የፋይናንስ ንቃተ ህሊና ላሳድግ የሚችል ፕሮግራም ይዘን እንገናኛለን። እስከዛው መልካም ሳምንት።